የምግብ ቤት ባለቤት የሆነ ሰውዬ በደንበኞቹ መሃል ሲዘዋወር አንድ ዝነኛ ጋዜጠኛ ይመለከታል። ወዲያው ባለቤትየው አስተናጋጅቱን ጠርቶ እዛ ጥግ ላይ የተቀመጠው ጋዜጠኛ ይታይሻል? ሂጂና የሚፈልገውን እየጠየቅሽ ተንከባከቢው። ወጥ ካነሰው ጨምሪለት። እንዲያውም ለእኔ ራት ከተሠራው ዶሮ አንድ ቅልጥም ብትሰጪው ደስ ይለኛል። ሲያንሰው ነው። እንዴት ያለ የሰላ ጭንቅላት ያለው ሰው መሰለሽ! የሥራ ጫና የበዛበት ይመስላል። ደግሞ ትንሽ እንደ ደበረው ፊቱ ያስታውቃል። እስቲ በእኔ ሂሳብ አንድ ብርጭቆ ወይን ቅጅለት። ድብርቱን ያባረርለታል። የደበረው ዛሬ ከሥራው ስለተጫረ ነው አለች አስተናጋጅቱ። የምርሽን ነው? አርሴማ ምስክሬ ናት። የምግብ ቤቱ ባለቤት ድምፁን ከረር አድርጎ እንዲህ አለ። እንደ እሱ አትይኝም ታዲያ? ይበለው። እንደ ሥራውማ ቢሆን ከቢሮ ብቻ ሳይሆን ከአገር መባረር ነበረበት። ይህ ቀዳዳ የሽንት ቤት አገልግሎት አይሰጡም እያለ ስንት ምግብ ቤቶችን በመዘጋጃ ቤት እንዲታሸጉ አድርጓል መሰለሽ። ይሄ አሰልጥ በያጠገቡ ቁሚና ብርጭቆና ማንኪያውን ወደ ቦርሳው እንዳይከትብ አይነ ቁራኛ ተከታተዩ። ሰውን በሰውነቱ መውደድ የሚባል ነገር በባህላችን ትርጉም አለው? ብዙ ጊዜ ለሰዎች ፍቅርና ርኅራሄ፣ ፍቅርና አክብሮት የምናሳየው ይጠቅሙናል ብለን ካሰብን ነው። ምንም አያመጡም ብለን የምናስባቸውን ሰዎች ማክበር ይቸግረናል። ምንም አይሰጡንም ብለን የምናስባቸውን ሰዎች መውደድ ያቅተናል። እገሌ ሞታሩ፣ የልቤ ወዳጅ፣ የሚያበላኝ ጮማ፣ የሚያጠጣኝ ጠጅ ብላ ያለቀሰችው ሴትዮ እምባ ያፈሰሰችው ለአቶ እገሌ አይደለም፣ ከአቶ እገሌ ሞት ጋር አብሮ ለሚቀረው ጠጅና ጮማ ነው። እና አንዳንዴ በግል ጥቅም ስሌት ላይ ያልተመሠረተ የሰውም ሆነ የአገር ፍቅር ይኖር ይሆን እላለሁ። በባህላችን ሹመት አጥብቀን እንወዳለን። ከአቶ አዲስ አለማየሁ በቀር ሥልጣን በሰፌድ ቀርቦለት ይለፈኝ ያለ ባለ ታሪክ አላቅም። ሹመት ባይደርሰን እንኳን ልጆቻችንን ተሾመ፣ ነጋሲ፣ ሞቱማ እያልን በመሰየም ጥማችንን እናስታግሳለን። በሹም ፊት ሞገስ ለማግኘት ዕድሜያችንን፣ ክብራችንን፣ አንዳንዴም ሕይወታችንን እንገብራለን። ለተሾመ ሰው ያለን አክብሮት ወደ አምልኮ የተጠጋ የሆነውን ያህል ለተሻረና ለተሸነፈ ሰው ርኅራኄ አናቅም። በታሪካችን አንድ ሹም ከሥልጣን ከወረደ ሕይወቱን ያጣል። ሕይወቱን ባያጣ የሰውነት ክብሩን ያጣል። በምድር ላይ መኖሩን የሚያስጠላ ውርደት ይጠግባል። በሕይወት ተርፈው ሥልጣንን የለቀቁ አንዳንድ ነገሥታት በከተማ ከመኖር በገዳም መንነው መኖር የሚመርጡት ለዚህ ይሆናል። ለምሳሌ እቴጌ ጣይቱ በሥልጣን ላይ በነበሩ ጊዜ እቴጌ ጣይቱ፣ እቴጌ ብርሃን እየተባሉ ይሞገሱ ነበር። ከሥልጣን ከተወገዱ በኋላ አድመኛው ጃንሜዳ ላይ ተሰብስቦ እንዳይሸጡ እንዳይለወጡ አድርጎ ዘለፋቸው። እናም እቴጌይቱ ሲያስከብራቸው የነበረው ወንበራቸው እንጂ ሰብዕናቸው አለመሆኑን ሲባንኑ ከተቀመጥኩበት ከስፍራዬ ቢያጣኝ አንቱ ያለኝ ሁሉ አንቺ ሊለኝ ካጣኝ ብለው አንጎራጎሩ። ተስፋ እንቁረጥ። ሰውን በሰውነቱ ብቻ የሚገባውን ፍቅርና ክብር የሚሰጡ ሰዎች ቁጥራቸው ይነስ እንጂ በየዘመኑ በየቦታው መኖራቸው ያጽናናል። በድሮ ጊዜ ተድላ ጓሉ የተባለ ጌታ አሉላ ተሰማ የተባለውን የሥልጣን ተፎካካሪውን ማርኮ ይዞ መንቆረር ገበያ ላይ 40 ገረፈው። ግርፊያውን ቆሞ እየተመለከተ ከሚዝናናው ገበያተኛ መሃል አንዲት ልበ ብሩህ ባላገር እንዲህ ብላ በግጥም ሐሳቧን ገለጸች። ከጮማው አልበላሁ ከጠጁም አልጠጣሁ፣ አላውቀው አያውቀኝ አሉላ ተሰማ ቢቀጣ ጨነቀኝ። ውለታ ሳይቆጥሩ ሳያውቁን ሳናውቃቸው የሚጨነቁልንን ያብዛልን። የሚያጀግነውን የሚያውቅ ሕዝብ የተባረከ ነው። በአገራችን የነገሥታት መታሰቢያ ሐውልት ማቆም፣ በጀግና ተዋጊዎች ስም ጎዳናዎችንና ትምህርት ቤቶችን መሰየም የተለመደ ነው።
አገሩ በሙሉ በጦርና ጋሻ ምልክት የተሞላ ቢሆንም አሁንም በወታደሮች በጌቶችና በእመቤቶች ስም ሐውልት የማቆም ግፊቶች ቀጥለዋል። በፖለቲካው ግርግር መሃል ለሕዝብ መንፈሳዊና አእምሯዊ እድገት መዋጮ ያደረጉ ሰዎች ተዘንግተዋል። ለምሳሌ ዛሬ ድረስ ለአዝማሪ ሐውልት ማቆም ተስኖናል። ግን አዝማሪዎች ባይኖሩ ጀግኖች አይኖሩም። ባልቻ ሳፎን የምናስታውሳቸው ወይዘሮ ጻድቄንና ሐሰን አማኑን የመሳሰሉ አዝማሪዎች ገድላቸውን እንዳንረሳቸው አድርገው ስለዘመሩልን አይደለምን? ከባልቻ ያልተናነሰ ጀብድ የፈጸሙ ጀግኖች የአዝማሪ ዓይንና ቀልብ ስላላረፈባቸው ተዘንግተው ቀርተዋል። ያጋነንሁ ከመሰላችሁ ይበልጥ ሞቅል አድርገው፣ አዝማሪ የሌለው ሕዝብ ትውስታ የለውም። ቀደምቶቻችን ቤተ እምነት እንጂ ቤተ ሙከራ ገንብተው አላወረሱንም። በዚህ ምክንያት አገሩ የሳይንስና ምርምር ምድረ በዳ ሆኖ ቆይቷል። በድሃ አቅማችን ወደ ጨረቃ መንኮራኩር መላክ ብናስብ ቅብጠት ይሆናል። ወደ ጨረቃ ዙሮ መሽናት ቂጥኛ ሲዛል ብሎ የሚያምን ትውልድ እንዳይኖር ለማድረግ ራሱ ብዙ ይቀረናል። በዓለም አቀፍ ደረጃ ለሳይንስ መዋጮ ያደረጉ ሊቃውንታችን ብሔራዊ ጀግኖች አድርጎ ማስተዋወቅ አንዱ መፍትሄ ነው ብዬ አስባለሁ። የጋቢሳ እጀታ ጎዳና፣ የአክሊሉ ለማ መታሰቢያ አየር ማረፊያ፣ የተወልደ ገብረ እግዚአብሔር ፓርክ ማየት እመኛለሁ። የአገርን ዳር ድንበር ከጠላት የሚከላከልልንን ብቻ ሳይሆን ከጠንቀኛ ባክቴሪያና ቫይረስ የሚከላከለንን ማጀገን ይጠበቅብናል። ለዘር ማንዘር ብቻ መዋደቅ እርፍና በሆነበት አገር ሰው ሳይመርጡ ሰው የሚያገለግሉ ሰዎች የጀግና መታሰቢያ ያስፈልጋቸዋል። የጀግንነት ሁሉ አባት ፍቅር ነው ይል ነበር ይድነቃቸው ተሰማ። የመቄዶንያውን ቢንያምና አበበች ጎበናን የመሳሰሉትን በጎ አድራጊዎች ሳስብ ትዝ የሚለኝ ይህ አባባል ነው ወዘተረፈ። በአገራችን ከጥንት እስከ ዛሬ የጀግንነት ትርጓሜ ከጦርነት አልወጣም። ምናልባት የጀግንነትን ትርጉም ስንቀይር ያለንበት ሁኔታ ይቀየር ይሆን?